ሱዳን በታጣቂዎች ደረሰብኝ ላለችው ጥቃት የኢትዮጵያ የውጭ ጉዳይ ሚኒስቴር መልስ ሰጠ። በአማራ ክልል በሁለት የተለያዩ ቦታዎች ላይ ትላንት እሁድ ሁለት የወረዳ ባለስልጣናትና አንድ የፖሊስ አባል በጥይት መገደላቸው ቢቢሲ አረጋገጠ። የፌስቡክ ሰራተኞች ድርጅታቸው የዶናልድ ትራምፕን ያልተገባ የፌስቡክ ፖስት አለመሰረዙ ወይም ማስጠንቀቂያ አለመጻፉ እንዳበሳጫቸው በይፋ ተናገሩ። በምዕራብ ኦሮሚያ በምዕራብ ወለጋ ዞን ነጆ ወረዳ ባለፈው አርብ አራት የመንግስት ሰራተኞች በታጣቂዎች መገደላቸው ተነገረ። አድማጮች፣ እነዚህና ሌሎችን ዜናዎችን እንዲሁም መረጃዎችን በዝርዝር ነግራችኋለሁ። ይህንን ፔጅ ለመጀመሪያ ጊዜ የከፈታችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ የተለያዩ መረጃዎችን እንድትከታተሉ አሳስባለሁ። አሁን ወደ ዝርዝር ዜናው እንሄዳለን። ይህ ኢትዮ ቲቪ ነው። ሱዳን በታጣቂዎች ደረሰብኝ ላለችው ጥቃት የኢትዮጵያ የውጭ ጉዳይ ሚኒስቴር መልስ ሰጠ። የሱዳን የውጭ ጉዳይ ሚኒስቴር የኢትዮጵያ ኤምባሲ ጉዳይ ፈጻሚን ጠርቶ ባለፈው ማክሰኞ ካልቀዳሪፍ ከተማ አቅራቢያ የተፈጸመ በተባለ ጥቃት ላይ ተቃውሞውን ገለጸ። ከኢትዮጵያ ድንበር የተሻገሩ ሳይሆኑ አይቀሩም የተባሉ ታጣቂዎች ፈጽመውታል በተባለው ጥቃት የሱዳን ጦር አባላትና ሰላማዊ ሰዎች መገደላቸውን የሱዳን ውጭ ጉዳይ ሚኒስቴር መግለጫን ጠቅሶ ሬውተርስ ዘግቧል። የሱዳን ዜና ወኪል እንደዘገበው ጥቃቱ የተፈጸመው ካልቃድሪፍ ከተማ አቅራቢያ በሚገኝ የጦር ሰፈር ላይ ነው። የሱዳን ጦር ቃል አቀባይ ኢትዮጵያ ለታጣቂዎቹ ድጋፍ አድርጋለች ሲሉ ወንጅለዋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን በይፋ ማብራሪያም ሆነ ማስተባበያ አልሰጠም። የሱዳን ውጭ ጉዳይ ሚኒስቴር ባወጣው መግለጫ ሕፃናትን ጨምሮ የአገሪቱ ጦር አባላትና ሱዳናውያን ዜጎች ተገድለዋል ቢልም ዝርዝር ማብራሪያ ሳይሰጥ ቀርቷል። በሱዳን የኢትዮጵያ አምባሳደር የነበሩት ሽፈራው ጃርሶ ባለፈው ሳምንት የሥራ ጊዜያቸውን አጠናቀው ወደ አዲስ አበባ ተመልሰዋል። ሚኒስቴር መስሪያ ቤቱ እንዳለው ጥቃቱ የተፈጸመው ካርቱም የኢትዮጵያና የሱዳን ከፍተኛ ባለስልጣናት የሚሳተፉበትና በድንበር ጉዳዮች ላይ የሚያተኩር ስብሰባ ለማስተናገድ በዝግጅት ላይ ሳለች ነው። የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የሱዳን ካቢኔ ጉዳዮች ሚኒስትር አማር ባሸር ማኒስ የተሳተፉበት የዚሁ ስብሰባ የመጀመሪያ ዙር ከግንቦት 8 እስከ 10 ቀን 2012 ዓ.ም ድረስ በአዲስ አበባ ተካሂዶ ነበር። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት በአዲስ አበባ በሁለቱ ሀገራት አዋሳኝ አካባቢዎች በየጊዜው የሚያጋጥሙ የጸጥታና የደህንነት ችግሮችን በዘላቂነት መፍታት የሚያስችሉ እና የሁለቱን ሀገሮች የድንበር ጉዳይ በተመለከተ ውይይት መደረጉን ገልጿል። ውይይቱ በሁለቱ ሀገራት አዋሳኝ አካባቢዎች የሚታዩ ህገወጥ የሰዎች ዝውውር፣ ህገወጥ የመሳሪያ ዝውውር፣ አፈናና የመሳሰሉ ህገወጥ ድርጊቶችን በጋራ ለመከላከልና መፍትሄ ለመሻት የሚያስችል አቅጣጫ አስቀምጧል ብለዋል። በኢትዮጵያና በሱዳን የድንበር አካባቢዎች ከዚህ ቀደም ተመሳሳይ ግጭቶች የተለመዱ ናቸው። ሁለቱ ሀገሮች በይገባኛል የሚወዛገቡባቸውን አካባቢዎች በተመለከተ በርካታ ውይይቶችና ስብሰባዎች ቢደረጉም ዘላቂ መፍትሄ ማግኘት አልቻሉም። አሁን በድንበር አካባቢ የተፈጠረው ሁኔታ ኢትዮጵያና ሱዳን በታላቁ የህዳሴ ግድብ የውሃ ሞላልና አስተዳደር ጉዳይ በሚያደርጉት ድርድር ላይ ተጽዕኖ እንዳያሳድር ተሰግቷል። በአማራ ክልል በሁለት የተለያዩ ቦታዎች ላይ ትናንት እሁድ ሁለት የወረዳ ባለስልጣናትና አንድ የፖሊስ አባል በጥይት መገደላቸውን ቢቢሲ አረጋገጠ። ግድያዎቹ የተፈጸሙት ትላንት ግንቦት 23 2012 ዓ.ም የአማራ ክልል በሰሜን ወሎ ዞን በራያ ቆቦ ወረዳና በክልሉ መዲና በባህር ዳር ውስጥ ነው። የራያ ቆቦ ወረዳ ዋና አስተዳዳሪ አቶ ስዩ መስፍን እና የወረዳው የህዝብ ሰላምና ደህንነት ጽህፈት ቤት ኃላፊ አቶ መንገሻ ሞላ ህይወታቸው ያለፈው ህግ ለማስከበር ጥረት ሲያደርጉ መሆኑን
የወረዳው የመንግስት ኮሙኒኬሽን ጽህፈት ቤት የቡድን መሪ አቶ አየና ማረ ለቢቢሲ ገልጸው አመራሮቹ በወልዲያ ከተማ የነበራቸውን ስራ አጠናቀው ወደ ቆቦ ከተማ በመመለስ ላይ ያሉ ከአስቸኳይ ጊዜ አዋጁ በሚጻረርና ለኮሮና ቫይረስ ስርጭት በሚያጋልጥ መልኩ አንድ የባጃጅ አሽከርካሪ 6 ሰዎችን አሳፍሮ ሲጓዝ ተመልክተው ህግን ለማስከበር መሞከራቸውን ገልጸዋል። የቡድን መሪው ይህንም ተከትሎ ከሮቢት ከተማ ወጣ ብላ በምትገኝ መንጀሎ 36 ቀበሌ አካባቢ ሁለቱ አመራሮች ከመኪና ወርደው የተመለከቱትን ህግን የተላለፈ ድርጊት ለማስቆም ሲጥሩ ከሁለት ሰዎች በተተኮሰ ጥይት ተመተው ወዲያውኑ ህይወታቸው ማለፉ ተገልጿል። በክስተቱ ሟቾቹ በነበሩበት አሽከርካሪ ውስጥ የነበሩ ሌሎች ሰዎች በጥቃቱ ምንም ጉዳት ያልደረሰባቸው ሲሆን ግድያውን ተከትሎ የጸጥታ ኃይሎችን ከሮቢት ከተማ ይዘው በመመለስ ተጠርጣሪዎቹ ለመያዝ ጥረት መደረጉን አመልክተው የድርጊቱ ፈጻሚዎች ይዘዋት የነበረችውን ባለጎማ ተሽከርካሪ ወይም ባጃጇ ጢሳ ውስጥ ደብቀው መሰወራቸውን አስታውቀዋል። ከግድያው በኋላ ፖሊስ ምርመራ በማካሄድ ድርጊቱን ፈጽመዋል ተብሎ የተጠረጠሩትን ሰዎች ማንነት ለመለየት የቻለ ቢሆንም እስካሁን በቁጥጥር ስር አለመዋላቸው ታውቋል። የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሙኒኬሽን መምሪያ ኮማንደር መሰረት ደባልቄ ለክልሉ መገናኛ ብዙሃን እንደተናገሩት ተጠርጣሪዎችን ለመያዝ ፖሊስ ከአካባቢው ህብረተሰብ ጋር በመተባበር እየሰራ መሆኑን አስታውቋል። በተመሳሳይ በትላንትናው ዕለት ሻምበል አዛዥ የነበረው ምክትል ኢንስፔክተር ጃግሴ ዋሱ የተባለ የፖሊስ አባል ባህር ዳር በተተኮሰበት ጥይት ህይወቱ ማለፉን ኮማንደር መሰረት ደባልቄ ገልጸዋል። እንደ ኮማንደር መሰረት ገለጻ ከሆነ ባህር ዳር ከተማ ሰበታ ሚት በሚባል ቦታ በለቅሶ ስነ ስርዓት ወቅት ጥይት የሚተኩሱ ሰዎችን ከድርጊታቸው እንዲቆጠቡና ጥንቃቄ እንዲያደርጉ ጥረት በሚያደርጉበት ጊዜ ተተኩሶበት የጸጥታ ኃይል አባሉ ህይወቱ እንዳለፈ ገልጸዋል። የክልሉ ፖሊስ ኮሚሽን እንዳለው ድርጊቱን ተከትሎ በግድያው እጃቸው አለበት የሚባሉ ተጠርጣሪዎችን በቁጥጥር ስር ለማዋል ክትትል እያደረገ እንደሆነ ተገልጿል። የፌስቡክ ሰራተኞች ድርጅታቸው የዶናልድ ትራምፕን ያልተገባ የፌስቡክ ፖስት አለመሰረዙ ወይም ማስጠንቀቂያ አለመጻፉ እንዳስቆጣቸው በይፋ ተናገሩ። ባለፈው ሳምንት ዶናልድ ትራምፕ በሚኒሶታ የተቀሰቀሰውን ተቃውሞ ተከትሎ ህዝብን ከህዝብ ሊያጋጭ የሚችል የተባለ መልእክት በትዊተር ገጻቸው ለጥፎ ነበር። ትዊተር መልእክቱ ላይ ሁከት ቀስቃሽ እንደሆነ የሚያመለክት ምልክት በማድረጉ ፕሬዝዳንቱን ማስቆጣቱ ይታወሳል። ያው የፕሬዝዳንቱ ማህበራዊ ሚዲያ መልእክት ግን ትራምፕ ፌስቡክ ገጻቸው ላይ ጽፈውት ሳለ ድርጅቱ ምንም እርምጃ አለመውሰዱ የገዛ ሰራተኞችን ቅር አሰኝቷል። ትዊተር በወቅቱ የፕሬዝዳንቱ በትዊተር ሰሌዳቸው ላይ ጻፉትን ነገር ተገቢ ያለመሆኑን ለማሳየት ከምልክቱ ጎን ሁከትን የሚያበረታታ የሚል ማስጠንቀቂያ ምልክት አድርጎበት ነበር። ፌስቡክ ግን ይህንን ሁከት ቀስቃሽ የተባለ የፕሬዝዳንቱን ምልክት የማንሳትም ሆነ ማስጠንቀቂያ የመስጠት ሙከራ አለማድረጉ ሲያስተቸው ቆይቷል። አንዳንድ የፌስቡክ ኩባንያ ሰራተኞች በድርጅታችን አፍረናል ሲሉ በይፋ ተናግረዋል። የፕሬዝዳንት ሁከት ቀስቃሽ የተባለው የማህበራዊ ሚዲያ ምልክት ዝርፊያ ሲጀመር ተኩሱ ይንጣጣል የሚል ይዘት ነበረው። ይህ አባባል በታሪክ ጥቁሮች ላይ በተደረገ ጭቆናና ግድያ የሚተሳሰር ውስጠ ወይራ መልእክት እንዳለው ይነገራል። የፌስቡክ መስራች ማርክ ዙከርበርግ ይህ የፕሬዝዳንቱ መልእክት ፖሊሲያችንን አይቃረንም ሲሉ የዶናልድ ትራምፕን መልእክት መርዘኝነት ለማርከስ ሞክሯል። የማርክ ዙከርበርግ ሰራተኞች ግን ተቃውሟቸውን ለመግለጽ የመስሪያ ቤታቸውን በምናብ ለቆ የመውጣት ተቃውሞ አድርገዋል። ይህም የሆነው በኮምፒውተር ገጾቻቸው የጋራ መልእክት መለዋወጫ መድረክ ላይ በተቃውሞ ምክንያት ከቢሮ ለቅቄ ወጥቻለሁ የሚል መልእክት በመጻፍ የተደረገ ተቃውሞ ነበር። የፌስቡክ ኩባንያ ቃል አቀባይ በበኩሉ የሰራተኞች ህመምና ቅሬታ ይገባናል፣ ዋናው እንዲህ በግልጽ መነጋገራችን ነው። ሰራተኞቻችንን ቅሬታቸውንም ሆነ ተቃውሟቸውን እንዲህ በግልጽ እንዲናገሩ ነው የምፈልገው። ገና ብዙ አጨቃጫቂ ነገሮች ከፊታችን ይጠብቁን የለ ብሏል። ይህ የፕሬዝዳንቱን አወዛጋቢ ንግግር ተከትሎ
ባለፈው አርብ ዶናልድ ትራምፕ እና ማርክ ዙከርበርግ በጉዳዩ ላይ በስልክ የተወያዩ ሲሆን ዝርዝር የንግግራቸው ይዘት ግን ይፋ አልተደረገም። ሁለቱም ውይይታችን ፍሬያማ ነበር ቢሉም ፍሬያማ ያሰኘው ምኑ እንደሆነ ግን ከመናገር ተቆጥቧል። ይህን አታካራ ተከትሎ ፌስቡክ ከውስጥም ከውጭም እየተነሳበትን ቅሬታ ለማላዘብ ይመስላል 10 ሚሊዮን ዶላር በፍትህ ሂደት ለሚፈጠር ዘረኝነትን ለማዋጋት ይሆን ዘንድ እርዳታ አድርጊያለሁ ሲል ይፋ አድርጓል። የጥቁሮችን ድምፅ እናስተጋባለን፣ ዘረኝነትን እንጸየፋለን፣ ከጎናችሁ እንቆማለን ያለው ፌስቡክ 10 ሚሊዮን ዶላሩን ለምንና እንዴት እንዲሁም ለማን እንደሚሰጥ በግልጽ ያስቀመጠው ነገር የለም። በምዕራብ ኦሮሚያ በምዕራብ ወለጋ ዞን ነጆ ወረዳ ባለፈው አርብ 4 የመንግስት ሰራተኞች በታጣቂዎች መገደላቸው ተነገረ። ከጥቃቱ ከተረፉት ሰዎች ከሟች ቤተሰቦችና ከነጆ ወረዳ አስተዳዳሪ ቢቢሲ እንደተረዳው አርብ ዕለት የሸኔ አባላት ናቸው በተባሉ ታጣቂዎች በ10 የመንግስት ሰራተኞች ላይ በተፈጸመ ጥቃት 4ቱ ሲገደሉ 3ቱ የመቅሰል ጉዳት የደረሰባቸው ሲሆን 3 ሰዎች ደግሞ ምንም ጉዳት ሳይደርስባቸው ከጥቃቱ አመልጠዋል። ግንቦት 21 2012 ዓ.ም ከቢሻንጉል ጉሙዝ ክልል ተፈናቅለው ለሚገኙ ዜጎች ማዳበሪያና ምርጥ ዘር ለማከፋፈል ከተለያዩ ቢሮዎች የተውጣጣ ኮሚቴ አሞማ ዲገሮ ወደሚባል ቀበሌ ተጉዞ እንደነበር የነጂ ወረዳ አስተዳዳሪ አቶ ተሊላ ተፈራ ለቢቢሲ ተናግረዋል። የመንግስት ሰራተኞቹ ከሄዱበት ስፍራ በሰላም ስራቸውን ጨርሰው የተመለሱ ዋጋሪ ቡና ተብሎ በሚጠራ አካባቢ ሲደርሱ ጸረ ሰላም በሆኑ የሸኔ ታጣቂዎች ተኩስ ተከፍቶባቸዋል ሲሉ ጨምረው ተናግረዋል። ለመስክ ስራ ተሰማርተው የነበሩ ሰዎች በአጠቃላይ 10 እንደነበሩ የሚያስታውሱት አቶ ተሌላ በጥቃቱ ከመካከላቸው 4ቱ ተገድለዋል። አንደኛው ሟች አብዲ አበራ የሚባል ሹፌር ሲሆን፣ ሁለተኛው የእንስሳት ሐኪም የነበረው ዳዊት ተርፋሳ ሲሆን፣ ባህሩ አየለና እስራኤል መርዳሳ የሚባሉት ሟቾች ደግሞ የወረዳው ሚሊሻ አባላት ናቸው ብሏል። በታጣቂዎቹ በተሰነዘረባቸው ጥቃት ከተገደሉ ሰዎች በተጨማሪ 3ቱ በጥቃቱ የቆሰሉ ሲሆን ከጥቃቱ ጉዳት ሳይደርስባቸው ያመለጡት ደግሞ 3 ናቸው። በምዕራብ ኦሮሚያ በታጣቂዎችና በመንግስት የጸጥታ ኃይሎች ተፈጽመዋል በሚባሉ ጥቃቶች በርካታ ንጹሃን ዜጎች ለህልፈተ ህይወት መዳረጋቸውን፣ የአካል ጉዳት እንደደረሰባቸው በተለያዩ ጊዜያት በአካባቢው የሚወጡ መረጃዎች ያመለክታሉ። መንግስት በአካባቢው በታጣቂዎች ለሚፈጸሙት ጥቃት የኦነግ ሸኔ አባላትን ተጠያቂ ያደርጋል። የኦሮሚያ አስተዳደርና ጸጥታ ቢሮ ከትናንት በስቲያ በሰጠው መግለጫ በምዕራብ ኦሮሚያ ባሉ ዞኖች በኦነግ ሸኔ በተፈጸመ የተለያዩ ጥቃቶች ከ770 በላይ ሰዎች መገደላቸውና 1300 በላይ የሚሆኑ ላይ ደግሞ ጉዳት መድረሱን አስታውቋል። ከዚህም ባሻገር 72 ሰዎች ደግሞ ታፍነው የተወሰዱና የገቡበት ቦታ እስካሁን የማይታወቅ መሆኑ ተገልጿል። አድማጮች፣ ይህንን ኢትዮ ቲቪ ሚሊዮን ፔጅ ሰብስክራይብ በማድረግ ተከታተሉን። ከጥቂት ቆይታ በኋላ በተለያዩ ሰበር መረጃዎች ዳግም እንገናኛለን። ፔጁን ሰብስክራይብ ማድረጉን እንዳትረሱ። ይህ ኢትዮ ቲቪ ነው። ¶¶